ውድ አድማጭ ተመልካቾች በአምፕሊፋየር ኤጁኬሽናል ሴንተር ዩቲዩብ ቻናል የምለቃቸውን የተለያዩ ትምህርታዊ ቪዲዮዎችን ለማግኘት መጀመሪያ ዩቲዩብ ላይ ትገባላችሁ። ከዛ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ በሰርች ባሩ ላይ ሰርች ማድረግ ነው። አምፕሊፋየር ኤጁኬሽናል ሴንተር ይሄው ነው እዚህ ጋር መጥቶልኛል። ሰርች ስላረኩት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ እንደዚህ የኤ ምልክት ያመጣላችኋል። ይህን የኤ ምልክት መልሳችሁ ክሊክ ስታደርጉት ጠቅላላን የምልካቸው ቪዲዮዎች እዚህ ውስጥ አሉ ማለት ነው። እንግዲህ ፊዚክስ ከ9 እስከ 12 ድረስ ሁሉንም ሰርቻለሁ። አሁን ደግሞ ማቴማቲክስ እየሰራሁ ነው። የተለያዩ የሞዴል ጥያቄዎችም አሉ እዛ ውስጥ። እዚህ ፕሌሊስት ውስጥ ኤ የሚለውን ከነካችሁ በኋላ ፕሌሊስት ውስጥ አሁን ማቴማቲክስ ይኸው እየሰራሁ ነው። ከዚህ ቀደም የተላኩ ፊዚክስ የአራቱም እንግዲህ ይሄ የአስረኛ ክፍል ከታች 9 አለ፣ የ11ም አለ። የተለያዩ ጥያቄዎች አሉ። የተለያዩ ጥያቄዎች በሚኖሩ ሰዓት እዚህ ኤግዛም ኩዌሽን ኤንድ አንሰር የሚለው ፕሌሊስት ውስጥ እዛ ልክላችኋለሁ፣ ወይም እዛ ውስጥ አሉላችሁ። የተለያዩ የሞዴል ጥያቄዎችም አሉ እዛ ውስጥ አይታችሁ መጠቀም ለእናንተም ለጓደኞቻችሁም መጠቀም ትችላላችሁ። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 12 ማቴማቲክስ ቪዲዮ ቲቶሪያል ዩኒት 3 ስታቲስቲክስ ፓርት 3.10 በባለፈ በፓርት 3.9 ላይ ስለ እንግዲህ ሪላቲቭ ሜዥር ኦፍ ዲስፐርሽን ማለትም ስለ ኮፊሽንት ኦፍ ሚን ዲቪዥን እና ኮፊሽንት ኦፍ ቫሪያንስ አስተምሬያችሁ ነበረ። ከዛ በመቀጠል ያለው ርዕስ እንግዲህ ሳምፕል ቴክኒክ የሚል ነው። ሳምፕል ቴክኒክ የሚለው ብዙ ፓርቱ ኖት የበዛበት የሚነበብ ስለሆነ እሱኛውን ፓርት እኔ ዘልየዋለሁ፣ እናንተ እንድታነቡት እሱን ለእናንተው ትቸላችኋለሁ። በዛሬው ቪዲዮ ላይ የማስተምራችሁ ሳም ስታቲስቲካል አፕሊኬሽን ሶፍትዌር የሚል አለ። እንግዲህ ሜዥር ኦፍ ዲስፐርሽንን የምንሰራበት አፕሊኬሽን አለ በኮምፒውተር ማለት ነው። ሃው ቱ ኮምፒውት ሜዥር ኦፍ ዲስፐርሽን ዩዚንግ ማይክሮሶፍት ኤክሴል ይላል። ይሄ ሶፍትዌር ኤክሴል ነው። እንግዲህ በዛሬው ቪዲዮ ላይ ኤክሴል ተጠቅመን ስለ እንግዲህ በባለፈ ያየናቸው እነዚህ ሜዥር ኦፍ ዲስፐርሽን ላይ ያየናቸው ማለትም ይሄ ሬንጅ፣ ስለ ቫሪያንስ ስታንዳርድ ዲቪዥን፣ እንደዚሁም ስለ ኳርታይል እና ኢንተርኳርታይል ሬንጅ የመሳሰሉትን ዛሬ በኮምፒውተር አማካኝነት በሶፍትዌር እንዴት ካልኩሌት ማድረግ ይቻላል። በባለፈ እንግዲህ ሁለቱንም አብሶሊቱንም ሪላቲቭንም እንዳያችሁት ወይም ስትከታተሉኝ እንደነበረው በጣም እንግዲህ ረጃጅም ቪዲዮ ነበር ስሰራላችሁ የነበረው። አንደኛ ረጃጅም ስቴፕ እየሄድን ነበረ መፍትሄውን ስናገኝ የነበረው። ለምሳሌ ያህል እንኳ ቫሪያንስን ለማግኘት በጣም ብዙ ስቴፕ እንሄዳለን። መጀመሪያ ሚን፣ ከዛ ሚኑን ካገኘን በኋላ ከእያንዳንዱ ዳታ ላይ ሚኑን ቀንሰን እንደገና ስኩዌር አድርገን ከዛ ለቶታል ኤኑ ወይም ቶታል ፍሪኩዌንሲው አካፍለን እያልን ነው እንግዲህ። ስታንዳርድ ዲቪዥን ደግሞ እንደገና ስኩዌር ሩት፣ በጣም ብዙ ስቴፕ ነው የሚፈልገው በወረቀት ላይ እና ሁል ጊዜ እንግዲህ የተለያዩ ስራዎችም በወረቀት ዛሬ በተለይ በዛሬው ዓለም በቴክኖሎጂው ዓለም ላይ ወረቀት የሚጠቀም የለም እና ሶፍትዌር አለ። እነዛን ከዚህ ቀደም ያየናቸውን ሁሉ በሶፍትዌር ካልኩሌት ይደረጋሉ ማለት ነው። አስፈላጊ ሆኖ ከተገኘ በተለይ አፕሊኬሽናቸው ላይ ወደ ስራው ዓለም ላይ ሬንጅ መፈለግ ካስፈለገን፣ ከዳታ ላይ ስታንዳርድ ዲቪዥን መፈለግ ካስፈለገን ሶፍትዌር ያስፈልጋል። ያ ሶፍትዌር ደግሞ ማይክሮሶፍት ኤክሴል ይባላል ማለት ነው። እሱን በዛሬው ቪዲዮ እንግዲህ በማይክሮሶፍት ኤክሴል አማካኝነት እነዚህን ከላይ የነገርኳችሁን እንሰራለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳብ አስተያየት ካላችሁ ጻፉልኝ። ቪዲዮን ላይክ፣ ሸር እና ሰብስክራይብ ማድረግ እንዳትረሱ። አብራችሁን ቆዩ። በዛሬው እንግዲህ ሃው ቱ ኮምፒውት ሜዥር ኦፍ ዲስፐርሽን ዩዚንግ ማይክሮሶፍት ኤክሴል በሚለው ላይ የመጀመሪያው እንግዲህ አቬሬጅ እንፈልጋለን፣ የዳታውን አቬሬጅ ማለት ነው። ከዛ ሬንጅ አለን። ከሬንጅ ደግሞ ቫሪያንስ፣ በቫሪያንስ ውስጥ በተለይ ፖፕሌሽን ቫሪያንስ እና ሳምፕል ቫሪያንስ የሚባላለን። ሳምፕል ማለት ከቶታል ከተሰጠን ዳታ ላይ የተወሰነውን ዳታ እኛ ሰሌክት አድርገን ሳምፕል እንወስዳለን ማለት ነው። ሳምፕል
ሳምፕሉ ሰዱ ማለት ትንሽ ዳታውን ሊገልጽላችሁ የሚችል ወይም መረጃውን ሪፕሬዘንት ሊያደርግ የሚችል መረጃ ከውስጡ ሰሌክት ማድረግ ማለት ነው። ሌላው ስታንዳርድ ዲቪዥን አለ። በስታንዳርድ ዲቪዥን ውስጥ ፖፑሌሽን ስታንዳርድ ዲቪዥን እና ሳምፕል ስታንዳርድ ዲቪዥን እነዚህን በኤክሴል እየሰራሁ አሳያችኋለሁ። ሌላው አቨሬጅ ዲስፐርሽን እና ኢንተርኳርታይል ሬንጅ ኳርታይል ስሪ እንዴት ይፈለጋል፣ ኳርታይል ዋን እንዴት ይፈለጋል። ይህን ካገኘም በኋላ ደግሞ ኢንተርኳርታይል ሬንጅ እንዴት ነው የሚሰራው እሱም በዛሬ በሶፍትዌር እናያለን ማለት ነው። መጽሐፋችሁ ላይ ምናልባት እነዚህ እንደዚህ አድርጎ አስቀምጧቸዋል። እንግዲህ የሁለት የአሮን እና የጆን ውጤት ነው። ማክሲመም ስኮር ከ100% ማትስ፣ ፊዚክስ፣ ኬሚስትሪ እና ፕሮግራሚንግ ተቀምጠዋል። ከዛ አቬሬጅ ሬንጅ እንዴት እንደፈለገ እዚህ በቢጫው እና በአረንጓዴ ውስጥ አስቀምጦታል። ሂደቱን አስቀምጦላችኋል። እኔ ግን መልሱን ጭምር ይህንን እሱ የሰራውን መጽሐፉ ላይ የሰራውን ተጠቅሜ መልሱን ራሱ መልሱን አላስቀመጠም እዚህ ጋር። ለምሳሌ አቬሬጁ ስንት እንደሆነ የአሮንን አላስቀመጠም፣ የጆንም አልተቀመጠም። ስቴፑን ግን ነግሯችኋል እንዴት እንደምትሰሩት። እነሱን መጀመሪያ ይህን ውጤቱን እዛ ስኮሩን መዘግባለሁ። ከዛ በኋላ እነዚህም ሁሉ ከታች አቬሬጅ፣ ስታንዳርድ ዲቪዥን ኤስቲዲኢቪ ማለት ነው፣ ስታንዳርድ ዲቪዥን ሳምፕል ፒ ማለት ፖፑሌሽን ሳምፕል፣ እንግዲህ የጆንንም የአሮንንም የሁለቱንም እንሰራለን። እነዚህ ናቸው ጠቅላላ ዛሬ የማሳያችሁ ማለት ነው። ከዛ አቬሬጅ ዲስፐርሽን አለ እዚህ ጋ ለየት የሚል ኳርታይል ስሪ፣ ኳርታይል ዋን እና ኢንተርኳርታይል የሚል አለ። ኢንተርኳርታይል ሬንጅ እንፈልጋለን ማለት ነው። እሺ አሁን በቀጥታ ወደ ሶፍትዌሩ ወስዳችሁና ሶፍትዌሩ ምን ላይ እንደሚገኝ አሳያችኋለሁ። መጀመሪያ እዚህ ጋር እንግዲህ ወደ ኮምፒውተሬ ወሰድኳችሁ። ኤክሴል ማለት የምታገኙት ምን ላይ መሰላችሁ? ኤክሴል ማይክሮሶፍት ኦፊስ ላይ ነው። ያው ማይክሮሶፍት አንዱ ፕሮዳክት ነው። በተለይ ወርድ ካላችሁ ኤክሴልም አለ አብሮ ማለት ነው። ማይክሮሶፍት ወርድ ካለ ማይክሮሶፍት ኤክሴልም አለ። እንደዚሁም ማይክሮሶፍት ዳታቤዝም ፓወርፖይንትም እነዚህ የመሳሰሉት ሁሉ አንድ ላይ የአንድ ፕሮዳክት ናቸው። አይነጣጠሉም። ኮምፒውተራችን ላይ ካሉ ሁሉም አንድ ላይ ነው የሚኖሩት። አሁን እኔ ወርድ ስላለኝ ፓወርፖይንትም ስጠቀም ስለነበረ ኤክሴልም አለ። ስለዚህ ኤክሴሉን እንዴት አድርጌ ነው የማወጣው? እዚህ ጋር ሰርች ባሩ ላይ መጥቼ ኢኤክስ፣ ይሄው ኤክሴል ስለው ራሱ መጣ። ገና ጽፌ እንኳ ሳልጨርስ ራሱ መጣ። ኢኤክስ ሲኢኤል ኤክሴል መጣ ማለት ነው። ናው ኤክሴል ይኸው አሁን ዝም ብዬ ልክፈተው አፑን። ኤክሴል 2016 ከፈትኩት እዚህ ጋ ይኸው እየከፈተልኝ ነው። ይህን ከከፈትኩ በኋላ እናንተ ምን ታደርጋላችሁ? እዚህ ትመጡና እዚህ ጋ ትመጡና ኦፕን ትሉታላችሁ። ይሄ መጀመሪያውን ፓርት ማለት ነው። ይኸው ኦፕን አልኩት። ኦፕን ሳደርገው እንደዚህ አይነት ነው ስከፍቱት የሚመጣው ማለት ነው። ስከፍቱት የሚመጣው እንደዚህ አይነት ነው። ስለዚህ ጊዜ የመጀመሪያው ፓርት ላይ ምንድን ነበረ ለመስራት ያሰብነው? እዚህ ጋር ቅድም አንዴ እዚህ ፓወርፖይንቱ ላይ ልመለሳችሁ። ሃው ቱ ኮምፒውት ሜዥር ኦፍ ዲስፐርሽን ይላል እዚህ ጋር። ሃው ቱ ኮምፒውት ሜዥር ኦፍ ዲስፐርሽን ኮንትሮል ፕላስ ሲ ኮፒ አድርጌው እዛ ላይ ልወስደው ነው። ኮምፒውት ናው እዚህ ላይ ይሄው እዚህ ጋር ጻፍኩት ማለት ነው። ሃው ቱ ኮምፒውት ሜዥር ኦፍ ዲስፐርሽን ዩዚንግ ማይክሮሶፍት ኤክሴል ማለት ነው። ናው አሁን እዚህ ጋር መጥቼ ስማቸውን ቅድም እዚህ ጋር ስኮር የሚል አለ። አይታችሁት ከሆነ ስኮር ከመቶ ፐርሰንት የሚል አለ። እዚህ ጋር ዝም ብላችሁ መጻፍ ነው። ማትስ አለ፣ እንደዚሁም ፊዚክስ አለ። ወደ ታች እየወረድኩ ፊዚክስ መጻፍ ትችላላችሁ። መጀመሪያ እንትኑ ኬሚስትሪ ነበር፣ ከዛ በመቀጠል ኬሚስትሪ አለ እንደዚህ። ሌላው ፕሮግራሚንግ ነው። ፕሮግራሚንግ አለ። ፕሮግራሚንግ ይሄ እዚህ ጋር ቦታ የሚጠባችሁ ከሆነ ምን ማድረግ ትችላላችሁ? ሽፍት ማድረግ ወይም ትንሽ ፈቀቅ ማድረግ ይቻላል። እንደዚህ አድርጎ ማስፋት ይቻላል። ይሄንን የተማሪዎቹ አንደኛው አሩን ነው። አሩን አለ፣ የሰው ስም ነው። ውጤት ያስመዘገቡ ናቸው። አሩን አለ። እዚህ ጋር ጆን አለ። ጆንም አለ። ጆን አለ። ውጤታቸው እዚህ ጋር ተመዝግቦ ነበረ።
እናንተ መፈለግ የፈለጋችሁትን ቁልቁል እየጻፋችሁ መሄድ ነው። አቨሬጅ ከፈለጋችሁ ሬንጅ አለ የምንሰራው ማለት ነው። ሬንጅ ያለው ቁልቁል ይቀጥላል ማለት ነው። እኔ ግን ቀድሜ እነዚህን መስግቤ ስላስቀመጥኳቸው ወደዛ ልውሰዳችሁ። ይህን ይመስላል ማለት ነው። የተለያዩ ኪዎችን እንጠቀማለን ኮምፒውተር ላይ የተለያዩ ኪዎችን እንጠቀማለን። ለማንኛውም ማይክሮሶፍት ኤክሴል ማለት ሶፍትዌሩ ይህንን ይመስላል ስከፍቱት ማለት ነው። ስከፍቱት ይህንን ይመስላል። በዚህ መልኩ ትጽፋላችሁ። እኔ ቀድሜ የሰራሁትን እዚህ ጋር ላውጣላችሁ። እዚህ ጋር ስላስቀመጥኩት ኦፕን ልበልና እዚህ ጋር ቦኳን ብዬ ሴቭ አድርጌዋለሁ። የተማሪዎቹን ውጤት እዚህ ጋር ቀድሜ መዝግቤዋለሁ። ያልሰራሁት ይሄ አቬሬጅ ሬንጅ ፖፑሌሽን ቫሪያንስ እንደዚህ አይነት ይመጣላችኋል። ይሄ አረንጓዴ የሆነ ፌስ እንትኑ ግራውንዱን የሚያሳያችሁ ልክ ወርድ የመሰለ ነገር ሰንጠረዥ ያለው ይመጣላችኋል። ይሄ ማይክሮሶፍት ኤክሴል ይባላል። እዚህ ላይ ነው እንግዲህ እኔ ቀድሜ መዝግቤያቸዋለሁ እንዲመቸኝ ለቪዲዮ ሃው ቱ ኮምፒውት ሜዥር ኦፍ ዲስፐርሽን ዩዚንግ ማይክሮሶፍት ኤክሴል ነው የሚለው። ይኸው አሮን እና ጆን ነው ከላይ እንዳሳያችሁም ተመዝግበዋል። እዚህ ጋር ማትስ፣ ፊዚክስ፣ ኬሚስትሪ እና ፕሮግራሚንግ እንግዲህ የጆንም የአሮንም ተመዝግበዋል ማለት ነው። እንግዲህ አንድ ባንድ ነው እዚህ ጋር የምናየው አሁን የመጀመሪያው አቬሬጅ። አቬሬጅ ስንሰራ የጆንንም የአሮንንም እንሰራለን ማለት ነው። እዚህ ጋር ደግሞ ያስቀመጥኩላችሁ ምንድን ነው ኪቦርድ ነው። ምናልባት የምጠቀማቸው ኪቦርድ እናንተ ከዚህ ቀደም ኮምፒውተር ተጠቅማችሁ ማታውቁ ከሆነ አንዳንድ መሰራቸውን እዚህ ላይ ያሳያችኋለሁ። እስኪ የመጀመሪያ አቬሬጁን ልፈልግ። እዚህ ጋር ከመዘገባችሁ በኋላ እንግዲህ መስግበን ጨርሰናል። የሚያስፈልገኝ መረጃ ይሄ ጊቭን ዳታ የተሰጠ ጊቭን ዳታ ነው። አቬሬጅ ለማግኘት ምንድን ነው የምታደርጉት? እኩል ይሆናል ትላላችሁ። እኩል ይሆናል ትላላችሁ እዚህ ቦታ ላይ እዚህ ኳልቱ እኩል ይሆናል የሚለው እዚህ ኮምፒውተራችሁ ላይ ይሄውና፣ እዚህ ምናልባት ዲስክቶፕ የምትጠቀሙ ከሆነ እኩል ይሆናል እዚች ቦታ ነው ያለችው። እኩል ይሆናል እኩል ይሆናል ካደረግን በኋላ አቬሬጅ ብዬ ጽፋለሁ። አቬሬጅ ብዬ ጽፋለሁ። ይሄው አቬሬጅ ብዬ ጻፍኩ። ከዛ በኋላ ምንድነው የማደርገው? ሺፍት ፕላስ 9 ሺፍት ፕላስ 9 ማለት ሺፍት እዚች ጋር ኪቦርዱ ላይ ሺፍት እዚህ ያለላችሁ 9 9 ቁጥርም አለ። ሺፍት እና 9ን ስከፍቱ ብራኬቱ ይከፈታል። ከዛ ከከፈቱ በኋላ የአሮንን ውጤት ቁልቁል ሰሌክት አደርጋለሁ። ይሄው እንደዚህ በማውዛችሁ ሌፍት ክሊክን ይዛችሁ ቁልቁል ሰሌክት ታደርጉለታላችሁ። ይሄው ውጤቱን እያንዳንዱ እዚህ ጋር ሰሌክት አደርግለታለሁ። ሰሌክት ለማድረግ ይችኛዋን መንገድ መጠቀም ትችላላችሁ። ከዳር እስከ ዳር ያለውን ወይም በማውዛችሁ አማካኝነት ሌፍት ክሊክ ተጭናችሁ ቁልቁል ሰሌክት ታደርጉለታላችሁ። ውጤቱን ጠቅላላ ማለት ነው። የማትስ፣ የፊዚክስ፣ የኬሚስትሪ፣ የፕሮግራሚንግ። አሁን ጋ C3 ከሶስተኛው እስከ ስድስተኛው ድረስ ያለውም መርጦልናል። ልክ ነው ውጤቱ። ከዛ በኋላ ምንድን የምታደርጉ ቅንፉን ትዘጋላችሁ። ቅንፉን ዘግታችሁ ኮምፒውተራችሁ ላይ ኢንተር ኪ ያለች ኢንተር ማያ ማለት ነው። ያችን ኢንተር የምትለዋን ትጫኗታላችሁ። ይኸው ስንት መጣ ውጤቱ? 65 መጣ ማለት ነው። ስለዚህ የዚህ ውጤት አቬሬጅ 65 ነው ማለት ነው። እኛ እንትን ብንጠቀም አሁን በአንድ የቶሎ አቬሬጅ ለማግኘት ሚን ማለት ነው። ሁሉንም ደምረን ለብዛቱ ማካፈል ማለት ነው። አቬሬጅ ማለት ሚን ማለት ነው። በተመሳሳይ የአሮንን ሰራን የጆንንም መስራት እንችላለን። ይሄንን ስቴፕ ነው የምደግመው። አቬሬጅን እጽፍለትና ከዛ ሽፍት ፕላስ 9 አሁንም ሰሌክት አደረግለታለሁ። ሌፍት ክሊክ ይዛችሁ በማውዛችሁ ቁልቁል ውጤቱን ሰሌክት ካደረጋችሁ በኋላ ትዘጉታላችሁ። ከዛ ኢንተር ማለት ነው። ኢንተር አሁን አቬሬጃቸው የሁለቱም የአሮንም ጆንም ተመሳሳይ ነው። 65 መጣ ማለት ነው። አቬሬጁን ካልኩሌት አደረገው። ይሄው እኔ አልደመርኩ አልቀነስኩ፣ ራሱ ኮምፒውተሩ ነው የሚሰራው። ይሄን እኔ ሰሌክት አደርግለታለሁ፣ ዳታውን ነው የማስገባው፣ አውትፑቱን ራሱ ነው የሚያመጣልኝ። በጣም ጥሩ አቬሬጅ ጨረስም ማለት ነው። ሁለተኛ ሬንጅ ነው። ሬንጅም እኩል ይሆናል እንላለን። ሬንጅ ምንድን ነው? ካልኩሌት የሚደረገው በኖርማል የዳታው ማክሲመም ቫሊዩ ሲቀነስ ሚኒመም ነው። ከማክሲመሙ ላይ ሚኒመሙን መቀነስ ነው። በሶፍትዌር እንዴት ይሰራል ካላችሁ፣ ይሄው እዚህ ጋር ማክስ ብላችሁ መጀመሪያ ትጽፋላችሁ፣ ማክሲመም ብላችሁ ትጽፋላችሁ። ከዛ ሽፍት ትጫኑና
Shift plus 9. ቀንፉን ተከፍታላችሁ ከዛ ሁሉንም እዚህ ጋር ታስገቡታላችሁ ውጤት እስከ ፕሮግራሚንግ ድረስ ያለው ማለት ነው ከዛ አሁን shift plus 0 ተጭናችሁ ቀንፉን ተዘግታላችሁ ይሄ የማክሲማሙ ነው ማክሲማሙ ከዚህ ውስጥ ምረጥልኝ ይያልኩት ሲቀነስ ከዛ በኋላ ደግሞ ሚን ሚኒመም ማለት ነው ሚኒመም አሁንም shift plus 9 አሁንም እንደገና ዳታው መልሼ እዚህ ጋር እስከ ማንኛው ድረስ ነው እስከ ፕሮግራሚንግ ድረስ ይሄው ሞላ ከላይ ከጭኘ ከታች እንትን ስለው መልሶ ያመጣል ሴሌክት ያደርግላችኋል እናንተ ጋር ከዛ ብራኬቱን መስጋት ማክሲማሙን ከዚህ ውስጥ ምረጥልኝ አልኩት ይመርጥልኛል ከዛ ሚኒማሙንም ከዚህ ውስጥ ምረጠው አልኩት ይመርጥልኛል ከዛ በኋላ አቀናንሳቸው ነው ያልኩት ይቀንሳው እስኪ እንደው ኖርማሊ ሬንጁ ማወቅ ቀላል ነው እዚህ ጋር ትልቁ ውጤት 100 ነው ትንሹ 20 ነው ስንት ነው የሚመጣው 80 ነው የሚመጣው ሬንጅ ማለት እስኪ ኮምፒውተሩ እንዴት እንደሰራው ነው ከዛ በኋላ ኢንተር ነው ማለት ይሄው 80 ሰርቶታል 80 አመጣው ማለት ነው የጆንስ ተመሳሳይ ስቴፕ ነው የምትከተሉት እዚህ ኳልቱ ማክስ ትጽፋላችሁ ከዛ ሺፍት ፕላስ 9 ቀንፍት ከፍቱለትና ሁሉንም ነጥብ እዚህ ጋር ታስገቡለታላችሁ እስከ ፕሮግራሚንግ ድረስ ያለው ከዛ ሺፍት ፕላስ 0 ቀንፎን ተከፍታላችሁ ትዘጋላችሁ ሲቀነስ ሚን እንደገና ሺፍት ፕላስ 9 አሁንም ከዚህ እስከ 6 ድረስ ያለውን ተመጡለታላችሁ ያው ዘጋሁት ከሶስተኛው እስከ ያው ከማትስ እስከ ፕሮግራሚንግ ድረስ ያለውን ይሄው ሴሌክት አድርጌለታለሁ የጆን ውጤት እኩል ይሆናል 35 ቼክ ማድረግ ትችላላችሁ ማክሲማም እና ሚኒመም ውጤቱ ለምሳሌ ማክሲማሙ ስንት ነው እዚህ 80 ነው አይደል ፕሮግራሚንግ 80 ነው ያመጣው ከ80 ላይ ትንሹ ደግሞ 45 ነው 45 ቀንሱ 35 ነው ያመጣው ሬንጅን ጨረስን አቬሬጅ እና ሬንጅ የሁለቱም ውጤታቸውን አግኝተናል አሁን ደግሞ ፖፑሌሽን ቫሪያንስ ነው ፖፑሌሽን ቫሪያንስ ፖፑሌሽን ቫሪያንስ እንዴት ነው የምትፈልጉት ምን ብላችሁ ነው የምጽፉት እዚህ ኳልቱ አይቀርም var ትላላችሁ var ከዛ .p var .p ከዛ shift plus 9 ቀንፍት ከፍቱለት እና እዚህ ጋር ሁሉንም ውጤት ሴሌክት ታደርጉለታላችሁ እስከታች ድረስ ያለውን ውጤት ሴሌክት ታደርጉለታላችሁ እቺን ይዛችሁ ወደ ታች ማውረድ ነው እስከ ፕሮግራሚንግ ድረስ ይሄው ከዛ shift plus 0 አርገን እንዘጋለን ከዛ ኢንተር ማለት ነው ምንም ኢንተር ይሄው 1275 ይመጣል 1200 ስለዚህ ቫሪያንሱ 1275 ነው የአሮን ማለት ነው እንቀጥል አሁንም የጆንን እዛው ጎን ላይ የጆንን እዚህ ኳልቱ ካላችሁ በኋላ እዚህ ጋር ባር ዶት ፒ ሺፍት ፕላስ 9 ቀንፍት ከፍቱና ውጤቱን እዚህ ጋር ታስገቡለታላችሁ ጠቅላላ እስከ ፕሮግራሚንግ ከጨረስን በኋላ ከበን ቀንፉ ነው የምንዘጋው ከዛ ኢንተር 162.5 ደግሞ የጆን ቫሪያንስ ነው ማለት ነው ሌላኛው ደግሞ ሳምፕል ቫሪያንስ ራሱ መፈለግ ይቻላል ነው የሚለው ሳምፕል ቫሪያንስ ማለት እንግዲህ ሁሉንም መውሰድ አይጠበቅብኝ ለምሳሌ የማትስ የፊዚክስ የኬሚስትሪ የፕሮግራሚንግ ሁሉንም መውሰድ አይጠበቅብኝ አንድ ሁለት ትምህርት ብቻ ሴሌክት አረጋለሁ ከውስጡ እዚህ ላይ ያኛውን ሴሌክት አርጉ ያኛውን ሴሌክት አርጉ ህግ የለውም እንደዛ አርጉ የሚል ግን ምንድነው ሴሌክት ስታረጉ እናንተ ለምሳሌ ሁሉ ጊዜም ሳምፕል ስትወስዱ ሳምፕል ቴክኒክ የሚለውን አንብቡት ያልኩት ለዛ ነው የሚነበብ ነው ተረጋግታችሁ አንብቡት ሳምፕል ቴክኒክ በምትወስዱበት ጊዜ ለምሳሌ ዳታችሁ ሴት ነው እንደ ከሆነ ሴትንም ወንድንም ያማከለ ነው መውሰድ ያለባችሁ አራት ክፍል ተማሪ ካለ ከአራቱም ክፍል ነው ሴሌክት የምታረጉት ለምሳሌ ከአንድ ክፍል ዝም ብለን አንወስድም አራት ክፍል ላይ ስሩ ከተባል ካራቱ ክፍል ነው የተወሰነ ተማሪዎች ሴሌክት ምናደርገው እንጂ ከአንድ ክፍል ሁሉንም አንወስድም ሳምፕል መውሰድ ማለት ሙሉ ውጤቱን ሪፕረዘንት ያደርግልኛል ብዬ ያሰብኩትን ነገር ሳምፕል መርጣለሁ ከውስጥ ማለት ነው ሂደቱ ተመሳሳይ ነው እኩል ይሆናል ላለሁ እኩል ይሆናል var var dot sample ቀደም ላይ ከፍ ብዬ var plus p ነበር ያልኩት ይህ ማለት variance population variance ለማለት ነው ይሄኛው ደግሞ var.s sample ለማለት ነው
شفت پلاس ناین کنن فکفت نه آن دولت تمر توس دار لکازی است کاراتو آن دولت تو نصر کت کاراتو آن دولت تو معلوم تیم کیمیستری نه پروگرامینگ دولت تو نمیاد سر دل نیچلند بیاسه کت استو نصر کو کازه کنن فونزگا اینتر سوستش دولت ما تو مدت معلوم سامپل واریانسی سوستش دولت ما تو مدت یه انترانه نم مندزیو یه جونه نم እንደዚሁ እንሰራለን var dot s sample ማለት ነው shift plus 9 ስታረጉ ቀነፉ ይከፈታል አሁንም ልክ ዜጋ ያወሰርኩትን ተመሳሳይ ሁለቶቹ ነሰርኩ ከዛ እዚ ዘጋውና ኩል ይሆናል አልኩት እዚ 50 መጣ የዚህኛው variance 50 ነው 50 ነው የመጀመሪያው ደግሞ 3200 ነው እንግዲህ የተለያየ variance ነው ያላቸው ቀጣይ ምንድነው population standard deviation እንደሚለው population standard deviation ይሄም ቀላል እንዴት ነው መስሰሩት እኩል ይሆናል አይቀርም ምጽፉት ይሄ ጋር standard deviation እንዲያመጣላችሁ std eb.p ብላችሁ ተጽፉና ከዛ shift plus 9 ቀንፉን ተከፍቱለትና ሁሉንም ከማተስ እስከ ፕሮግራሚንግ ያለው ነው ጥይት ካስገባችሁ በኋላ ሰሌክት አርጋችሁ ዚጋ ተዘጋላችሁ ከዛ ኢንተር ማለት ነው 35 ማለት ነው 35 ይበጣል ምን ማለት መሰላችሁ ይሄ ነገር 1275ን ራዲካል ውስጥ መጨመር ስታንዳርድ ዲቪዥን ማለት ቫሪያንስ ራዲካል ውስጥ ሲገባ አይደል 1275 ራዲካል ሲገባ ምን ሆኖ ይወጣል 35.7 ሆኖ ይወጣል ማለት ነው ሌላው አሁን ደግሞ 162.5 አሁንም የጆን ጋር ሲሄድ ማለት ነው 162.5 ራዲካል ሲሆን ሲገምቱ ስንት ነው የሚመጣው 13169 ነው 12. something መንጣት አለበት ማለት ነው 162.5 ራዲካል ሲገባ እስኪ እንየው ምን ታረጋላችሁ std eb.p ካደረጋችሁ በኋላ shift plus 9 ከዛ ሁሉንም ውጤት እዚህ ጋር ሶሪ የዚህኛው ነው የሁለተኛው የጆን ነው ይሄው ሁሉንም ሰሌክት አድርጌለታለሁ ከዛ shift plus 9 ኢንተር ይሄው 12.7 12. something ይመጣል ብያችሁ ነበር ምክንያቱም 12.7 ሲባዛ በ12.7 162.5 የተጠጋጋ ይሆናል ማለት ነው እንደዛ አርገን ነው ይሄን ምን ወስደው አሁን ደግሞ sample standard deviation ማለት 3200 ራዲካል ሲገባና 50 ራዲካል ሲገባ ሳምፕል ስታንዳርድ ዲቪዥን መፈለግ ነው ሳምፕል ስታንዳርድ ዲቪዥን እንዴት ነው የምንፈልገው እዚ ኢኳል ቱ ትላላችሁ stdev.s ከላይ የትኛውን ቁጥር ነበር ሰሌክት ያደረኩት ስታንዳርድ እዚ ጋር ሳምፕል ቫሪያንስ ስወስድ ሳምፕል ቫሪያንስ በመወስድበት ጊዜ ሰሌክት ያደረኩት 20 እና 100 ነበር ከዚህኛው ውስጥ ስለዚህ እቺን ብቻ ሰሌክት አረጋለሁ sorry is equal to stdev.s shift plus 9 ሁለቶቹን ሰሌክት አደርጋለሁ ማለት ነው ከዚህ ጀምሬ እነዚህ ለሳምፕል ቫሪያንስ ወሰርኩት 20 እና 100 ነበር 20 እና 100 ወስጄ ነው 3200 ይመጣል 3200 ይመጣው እንደዛ ነው ከዛ shift plus 9 shift plus 0 ቀንፉን ዘጋለሁ 56.56 አካባቢ ይመጣል ማለት ነው 56.568 ይሄ ቁጥር ቢባዛ 3200 ነው የሚመጣው እርስ በርሱ አባዙት ይሄን ቁጥር በራሱ ብታባዙት 3200 ነው የሚመጣው በጣም ጥሩ አሁንም እዚህኛው ላይ እንደዛው እንሰራለን std ev.s አሁንም ከላይ ሰሌክት ያደረኩትን ወስዳለሁ ከላይ ሰሌክት ያደረኩት 70 እና 80 ነው ለጆን ጊዜ 70 እና 80 ብቻ ነው ለሳምፕል ይወሰርኩት ስለዚህ ቫሪያንሱን የምፈልገው ከሳምፕል ውስጥ ነው ከዛ shift plus 0 ቀንፉን ዘጋው ኢንተር አልኩት 70.07 50 ከራዲካል ሲወጣ 70.07 ነው 50 ራዲካል ውስጥ ስታስገቡት ሲወጣ ማለት ነው 3256.56 ይመጣል ማለት ነው ሌላው ከታች ደግሞ አቨሬጅ ዲቪዥን ነው አቨሬጅ ዲቪዥን ነው አቨሬጅ ዲቪዥን
አሁንም እኩል ይሆናል እንላለን እሱን ደግሞ ለመስራት ምንድነው የምንጠቀመው average deviation AVE DEV እንጠቀማለን እንትኑን ልጻፍላችሁ እዚህ ጋር መጀመሪያ እኩል ይሆናል ካላችሁ በኋላ AVE average deviation DEV ከዛ ቀንፍ ነው መከፍቱት ቀንፍ ከከፈታችሁ በኋላ ሙሉ የተማሪዎቹን ውጤት ሰሌክት ታደርጋላችሁ ካላይ የተማሪውን ውጤት ከአራት ነው እስከ ፕሮግራሚንግ ያለው ነው shift plus 0 ቀንፉን ዘጋ እኩል ይሆናል 35 ነው የሚመጣው average deviationኑ 35 ይመጣል የጆንስ ተመሳሳይ ስቴፕ ነው የምትሄዱት AVE DEV ካረግን በኋላ shift plus 9 ቀንፉን ካፍቼ ሁሉንም ውጤቱን አስገባለታለሁ ሲጋ ከ45 እስከ 80 ከዛ shift plus 0 ቀንፉን ዘጋ ኢንተር ስንት መጣ ሲጋ 10 መጣ ማለት ነው average deviationኑ 10 መጣለት ማለት ነው የኳርታይል ለመፈለግ ደግሞ እኩል ይሆናል እንላለን ኳርታይል ኢንክ በየጽፋለሁ ኳርታይል ኳርታይል ዶት ኢንክ እንደዚህ እጽፈና shift plus 9 ቀንፈ ከፍታለሁ ከዛ ሙሉ ውጤቱን እዚህ ጋር ሰሌክት አረጋለሁ ፕሮግራሚንግ እዚሁ ቀንፉን ከመዝጋቴ በፊት ኮማ ተጠቅሜ 3 ማንኛውንም እንደምፈልገው ኳርታይል 3 ስለሆነ ተመልከቱ ምን እንዳደረገው ሙሉ ሰሌክት አረኩለት ከዛ በኋላ ኮማ ተጠቅሜ 3 ኳርታይል 3 ከዛስ shift plus 0 ታጭኘ ጨርሳለሁ ማለት ነው ከዛ ኢንተር ኪውን ኢንተር ማለት ነው 100 ኳርታይሉ ስንት ነው 100 ነው እስኪ የጆንን ደሞ እንስራው እዚህ ኳልቱ ኳርታይል ኳርታይል ብዬ እዚህ ጋር ጻፍኩ ዶት ኢንክ ከዛ shift plus 9 ቀንፉን ከፍቼ ሁሉንም ውጤቱን እዚህ ጋር አስገባለታለሁ አስገባው ኮማ ብዬ 3 ሶስተኛው ኳርታይል ለማለት ነው ኮማ 3 ያልኩት ሶስተኛው ኳርታይል shift plus 0 ዘጋሁት ከዛ ኢንተር ለዋለሁ 72.5 የእንተና 72.5 ነው ኳርታይሉ ሌላ የመጨረሻ ገና ነን አንድ ይቀረኛ ኳርታይሏን ተመሳሳይ ስቴፕ ነው የሚሄደው እዚህ ጋር እዚህ ኳልቱ የሚለየው ከላይ 3 ያልኩት እዚህ አንድ ለዋለሁ ኳርታይል ዶት ኢንክ ከዛ shift plus 9 ቀንፈ ከፍትና እዚህ ጋር ውጤቱን ሁሉንም ማስገባለታለሁ ከዛ ኮማ 1 ካደረገ በኋላ shift plus 0 ታጭኘ ቀንፉን ዘጋለሁ ከታች ከዛ ኢንተር ስንት መጣ 35 ማለት ነው ኳርታይሏን 35 የጆንንም እንደዚሁ ሰራለሁ እኩል ይሆናል ኳርታይል ዶት ኢንክ ከዛ shift plus 9 ቀንፈ ከፍትና ሁሉንም ውጤቱን ከላይ ሰሌክት አድርግለታለሁ ከዛ ኮማ 1 አንደኛው ኳርታይል ነው shift plus 0 ቀንፉን ዘጋ ከዛ ኢንተር 60 የመጨረሻው ምን ፈልገው ምንድነው ኢንተር ኳርታይል ሬንጅ ማለት ምን ማለት ነው ኢንተር ኳርታይል ሬንጅ ማለት ኳርታይል 1 ማይነስ ኳርታይል ኖ ኳርታይል 3 ማይነስ ኳርታይል 1 ነው ኢንተር ኳርታይል ሬንጅ ማለት ኳርታይል 3 ማይነስ ኳርታይል 1 ነው እንዴት አርጋችሁ ነው የምትሰሩት እዚህ ኳልቱ ትላላችሁ ይሄው የኛው ኳርታይል 3 ነው ሲቀነስ ላለው ኳርታይል 3 ክሊክ አረኩና ኳርታይል 3 እኩል ይሆናል ኳርታይል 3 ሲቀነስ ከዛ ኳርታይል 1 ዚጋ ክሊክ አረጋለሁ ከዛ ኢንተር ነው ምለው 65 ሲቀናነሱ 65 ነው የሚያጡት ማረጋገጥ ትችላላችሁ ከ100 ላይ 35 65 ከ72.5 ላይ 60 15 ማንጣት አለበት ዚጋ እኩል ይሆናል እንላለን እኩል ይሆናል ከዛ የመጀመሪያው ኳርታይል 1 ነው ሲቀነስ ከዛ ኳርታይል 3 ሲቀነስ ኳርታይል 1 ከዛ ኢንተር በሉታ 12.5 ነው የሚያጡት ልክ ነው አይደል? ከ72.5 60 ሲቀነሱ 12.5 ነው የሚወጣው። እንግዲህ ይሄ አሁን እኔ እናንተን ለማስረዳት ቆየሁ እንጂ ሁሉንም ለመስራት 2 ደቂቃ አይፈጅም ይሄንን ለመስራት ማለት ነው።
ኮምፒውተር ላይ ይሄን ለመስራት 2 ደቂቃ ወይ 1 ደቂቃ ራሱ አይፈጅም። በጣም ፈጣን አፍጥኖ ለመስራት ማለት ነው። በስክሪፕቶ ቢሆን ግን ወይ ሞረቀል ላይ ቢሆን አስቡት እንግዲህ ይሄን ሁሉ ኳርታይል ብቻ 10 ደቂቃ ፈጃል ኳርታይሉን ብቻ ለመውሰድ የሁለቱን የጆን የሁለት ተማሪ ውጤት የጆንን ብቻ ለመስራት ኳርታይል ብቻ 10 ደቂቃ ይፈጃል። ኮምፒውተር ላይ አጋጣሚው ካላችሁ በዚህ መልኩ መለማመድ ትችላላችሁ። እንደዚህ መስራት ይቻላል። አፕሊኬሽኑ ስራ ቦታ ላይ ሲውል በኮምፒውተር ነው እንጂ በጃን ሁሉ ጉድ እናንተ ደብተራችሁ ላይ በርግጠኛ ነኝ በደብተር ላይ እንደዛ ይፈጀባችሁ በጣም ብዙ ነገር ፈይቶባችኋል ብዬ አስባለሁ። ይሄን ለመስራት ከዚህ ቀደም ስለነዚህ ካልኩሌሽንስ እንሰራ ስለነበረ ማለት ነው። እሺ ዛሬ እንግዲህ ላሳያችሁ የፈለኩት ይሄንን ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ሐሳብ አስተያየት ካላችሁ ጻፉልኝ። በሚቀጥለው end of unit question የመጀመሪያው እንግዲህ የማጠቃለያ መልመጃ የመጀመሪያ ፓርት አቀርብላችኋለሁ። በሁለት ፓርት ከፍዬ የመጀመሪያውን አቀርባለሁ። እስከዛው አመሰግናለሁ። ቻው።